ሜሊንግ ኢን ማይክሮሶፍት ኦፊስ 2010 ሜሊንግ እንዴት አድርገን መስራት እንችላለን የሚለውን ዛሬ ይዘንላችሁ መጥተናል። ሰላም ጤና ይስጥልን የተከበራችሁ የቦስት ዩቲዩብ ቻናል ተከታታዮች፣ እንደተለመደው ማይክሮሶፍት ኦፊስ 2010 ላይ ያሉትን ታፖች ዝርዝር አድርገን ወደ እናንተ አቅርበናል። ስለዚህ ዛሬ የቀረችን ምንድነው ሜሊንግ ሪቪው እና ቪው የሚሉት ፖይንቶች ናቸው። ሜሊንግ እንዴት እንደምንሰራ ዛሬ እናያለን። ስለዚህ በጣም አጠር ያለች ቪዲዮ ነች የምትሆነው። ሜሊንግን እንዴት እንደምንሰራ ነው እዚህ ጋር የምናየው ማለት ነው። ስለዚህ እንደዚያ ነው የምናየው። ምናልባት የደብዳቤ ፎርም ትሁን በሚል እዚህ ጋር ከአሁን በፊት ያዘጋጀው ፎርም አለች። ኖርማሊ ደብዳቤ አይደለችም፣ ዝም ብላ ፖይንት ነች። ግን ትንሽ ዝም ብሎ አየት ስናደርጋት ደብዳቤ ትመስላለች። ቀን አላት፣ ለማድረስ ስልክ ቁጥሩ፣ ኢሜይሉ እና ክቡርነቱ የሚል ሐሳብ ይዛ እዚህ ጋር ቁልጭልጭ እያለች ተቀምጣለች ማለት ነው። ስለዚህ በዚህ በደብዳቤ ላይ እንዴት አድርገን ሜሊንግ መስራት እንደምንችል ነው የማሳያቸው። ከዚያ በፊት ግን ይህን ቪዲዮ የምትመለከቱ ሁላችሁም ሰብስክራይብ አድርጉና ከዚያ በኋላ አብረን ቤተሰብ ሆነን ቪዲዮውን እየኮመኮማችሁ መቆየት ትችላላችሁ ማለት ነው። ሰብስክራይብ ማድረግ ለእናንተ ምንም አይነት ዌስቴጅ የለውም። ለኛ ግን ለስራው መጠናከርና ቻናሉ ብዙ ስራዎችን እንዲሰራ የሚያበረታታ ሐሳብ ስለሆነ ፕሊዝ ሰብስክራይብ አድርጉን የሚል ሐሳብ ነው የምናስተላልፈው። ከዚያ በመቀጠል ሜሊንግ ምንድነው ነው? ሜሊንግ ማለት ደብዳቤ ኖርማሊ ብዛት ሰዎች ደብዳቤ ነው የምንጠቀምበት። ስለዚህ ደብዳቤ ከሆነ የምንጠቀምበት 10 ሰዎች ቢኖሩን ምሳሌ ወይ የሆነ የልደት ሊሆን ይችላል፣ የሰርግ ሊሆን ይችላል፣ ወይንም የሆነ ጥሪ ይኖራቸዋል። 10 ሰው 100 ሰው ስብሰባ ልትጠሩ ትችላላችሁ። ስለዚህ 10 ጊዜ ልጽፉ ነው ማለት ነው ደብዳቤ። ወይንም የሆነ ሰርግ ለቅሶ ኖሮ ለ50 ሰው መጻፍ ካለባችሁ 50 ደብዳቤ ነው። ያኛው በጣም ታይም ዌስት ያደርጋል፣ እናንተንም በጣም ለድካም ይጋብዛል፣ የሥራ መሳሳትንም ያመጣል። ስለዚህ ያን ሁሉ ፊክስ ለማድረግ ማይክሮሶፍት ኦፊስ ይሄንን የምናደርግበት ምንድነው ሜሊንግን አምጥቶልናል። ስለዚህ ወደ ሜሊንግ ነው በጣም አጠር አድርገን የምንሄደው። በቀጥታ ሜሊንግ ላይ ትሄዳላችሁ። ሜሊንግ የሚለውን ታፕ ዛሬ እችኛዋን እንነካለን። ስታርት ሜል መርጅ የሚለውን ስቴፕ ባይ ስቴፕ ነው የምንሄደው እኛ። ስቴፕ ባይ ስቴፕ የሚለውን ንኩት። ይሄን ካላችሁ በኋላ እዚህ ጋር ሌተር የሚለውን ሰሌክት አድርጉና ስታርት ዶክመንትስ በሉት። ስለዚህ ነው ዩዝ ከረንት ዶክመንት። እስካሁን ካላችሁ ደግሞ ኤግዚስቲንግ ማለት ትችላላችሁ። እኔ ኖርማሊ እስካሁን ስላልሰራው ከረንት ነው የምለው። ኔክስት ስትሉት ምንድነው ሌተር ነው እንዴ አለ። አዎ ሌተር ነው ኢሜል ሜሴጅ ነው ምንድነው የምትፈልጉ ሲል አይ እኔ ሌተር ነው ብየዋለሁ። ኔክስት በሉት። ዩዝ ኤግዚስቲንግ ሊስቶቻችሁ ማለት ኖርማሊ እዚህ ጋር የምናስገባችሁ ምንድነው ኢቲዩ የሰውዬ ስም አለ፣ ስልክ ቁጥር አለ፣ ኢሜል አለ። ኤግዚስቲንጉ በጣም ብዙ ሌላም ሊስት ሊኖረው ይችላል። ምናልባት እዚህ ጋር ሌላም ሊስት ሊኖረው ይችላል። ስለዚህ እኔ ምንድነው ፈልገው አዲስ ሊስት ነው የሚለውን ሰሌክት አድርጋለሁ ማለት ነው። ስለዚህ ምን ይላል ራይት ዮር ሌተር አለኝ። ሌተር ጽፌያለሁ እዚህ ጋር ኖርማሊ ሌተር ጻፍ ብሏል፣ ጋብዞኛል ቅድም። ሌተር ይቺ ነች ብዬ አስባለሁ እኔ። ስለዚህ ራይት ዮር ሌተር ካለ በኋላ ኔክስት ስቴፕ ስለው ይሄንን እንዳስገባለት አዞኛል። ስለዚህ ምንድነው የማደርገው ከስተማይዝ ስሉና ከስተማይዝ በሉት ይሄኛውን ድሌት ማለታችሁ አትዘንጉ። እስኪ ድሌት እናድርገው። አሁንም ዲሊት እንበልና ይሄኛውን ድሌት እስከምል ፕሊዝ አንድ ጊዜ ወይት አድርጉኝ።
ስለዚህ እነኚህ ሶስቱ ብቻ ናቸው አሁን የቀሩኝ። እነኚህ ሶስቱ ብቻ ናቸው የቀሩት። ይሄው እዚህ ጋር እንደምትመለከቱት ነው ቱ ይላል። ለማን ነው የምትፈልገው? ለፖስት ነው። ሆም ፎን ይላል። ይሄ ነው ፎን። ምንድነው ኢሜሉ? post at gmail ነው። ይሄ ነው ብያለሁ። ነው ኢንትሪ በሉት። ለማን ነው የምትፈልገው አለኝ። ለዩቲዩብ ይድረሰው። እስኪ ዩቲዩብ ይድረሰውና የኛውን ስልክ ቁጥር እያለ ነው። እነኚህን ካስገባን በኋላ እነኚህ የራሱ ሰርቨር ስላለው እስኪ ኮምን በልና ለሁለት ብቻ ይዘጋጅልኝ፣ ሁለት ደብዳቤ ብቻ ያዘጋጅልኝ ብየዋለሁ። ሴቭ አድርግ አለኝ። ሴቭ አድርግ ብሎኛል። እሺ ባስት ሜሊንግ ብዬ ሴቭ አድርጌያለሁ። ስለዚህ እዚህ ጋር ምንድነው በዚህ አድርጓል። ምንም ኦኬ በሉትና ይሄኛውን ኦኬ በሉት። ስለዚህ ኦኬ በሉት። ኔክስት ቱ ሚለው ላይ አሁን እዚህ ጋር ክሊክ አድርጉትና ምን እናደርጋለን? ሞር አይተም ታይትሉ ቱ ሚለው ላይ ይምጣልኝ። ኢንሰርት በለው ክሎዝ እንበልና አሁንም ሞር አይተም እንላለን። ስለዚህ ሆምፎን እዚህ ጋር ደግሞ ስልክ ቁጥራቸው ይግባልኝ። እዚህ ጋር ምንድነው የምናስገባው? ኢሜል የሚለውን እዚህ ጋር አስገባልኝ ብዬ ጨርሳለሁ ማለት ነው። እንደዚህ ካደረጉ በኋላ ነው ፕሪቪው ላድርገው እስኪ። በሚገርም ሆነ ይኸውና ፕሪቪው እያደረግልን ነው። አንደኛው ቲፖስት ነው። ፎን ነምበሩ ይሄን የመሰለ ኢሜሉ ይሄ ነው። እንደዚህ ነው ደብዳቤ ብሏል። ስለዚህ በጣም መልካም ነው ብለናል። ኮምፕሌት ዘመርጅ እንበለውና ኤዲት ኢንዲቪጁዋል ሌተር ማለት አለብን። እዚህ ጋር ኤዲት ኢንዲቪጁዋል ሌተር ኦል ልበለው። 2 ፔጅ አወጣልኝ ማለት ነው። ይሄው በሚገርም ሁኔታ ደብዳቤውን እኔ ምንም ሳልነካካ ያስገባኋቸውን ዳታ ብቻ ወስዶ አዘጋጅቶልኛል ማለት ነው። ስለዚህ ሜሊንግ በዚህ አይነት መልኩ ነው። ሌሎቹ እዚህ ጋር ሴሌክት ሪሲፒየንት ሊስት ምናምን የሚለው ይሄ ብዙም አብረን ከሜሊንግ ጋር ስለሰራ ነው ብዙም የሚለይ ፓርት የለውም። የሚል ሐሳብ ነው። ሜሊንግ ላይ ይሄኛውን ካየን በጣም በቂ ነው። ቀጣይ ሪቪውና ቪውን በአንድ ፖይንት ጠቅለል አድርገን ለማየት እንሞክራለን። እስከዚያው ድረስ ሰብስክራይብ፣ ላይክ፣ ሼር አድርጉ። የተከበራችሁ የቢዩቲ ዩቲዩብ ቻናል ተከታታዮች ሰብስክራይብ ስለምታደርጉን ከልብ ነው የምናመሰግነው። ባይ ባይ።